በስመ አብ ሁለት ሺህ አምስት ተመላለች። ማታ ቪዲዮ ውስጥ እንደምትዜ ተስፋ አለ። ሳይመሽል መብራት ይዘሻላ። ቻው ቻው ሁላችሁ፣ ስለ አገልግሎታችሁ ተባረክ። እምቢ አልከኝ እኮ። ጃቪ ጃቪ ተሽሞንሞን ምን አለብህ? ሄኖክ ፎቶ አይደለም፣ ቪዲዮ ነው። ተንቀሳቀሱ፣ ሰላም ቪዲዮ ነው፣ ፎቶ አይደለም። ግትር ማለት አያስፈልግም። ሳይንሱ አይገባማ እንደዚህ ካለ ቪዲዮ ነው እንዳታቀሙ። ኑሩ ካላችሁ
በረከት እስራኤል አንድ ይርዛት ወደዛ መበጥበጥ ነው ያለብን በጥበጥ መረጋግ እንዴ አማን ና ና ና አንዴ አማኒ ሰላም ልበለው ቀረጸኝ ሰላም ይያል አማኒ ኮክራ ወራለ